overloading ፈንክሽንስ አንዳንድ ጊዜ ፕሮግራማችን ላይ አንድ አይነት ተግባር የሚከውኑ ነገር ግን የተለያየ የፓራሜትር ስብስብ ወይንም የተለያየ የፓራሜትር ዴታ ታይፕ ያላቸውን ሁለት ወይንም ከሁለት በላይ ፈንክሽኖች ልንፈጥር እንችላለን ለምሳሌ አንድ ስኩዌር የተባለ ፈንክሽን ደብል ፓራሜትር የሚጠቀምና አንድ ሌላ ስኩዌር የተባለ ፈንክሽን ኢንት ፓራሜትር የሚጠቀም ሁለት ፈንክሽኖችን ልንፈጥር እንችላለን በአጭሩ ፈንክሽን ኦቨርሎዲንግ ማለት አንድ አይነት ስም ያላቸውን ሁለት ወይንም ከሁለት በላይ ፈንክሽኖች መፍጠር ማለት ነው ነገር ግን ፈንክሽኖችን ኦቨርሎድ ስናደርግ አንደኛ የተለያየ የፓራሜትር ቁጥር ወይንም ሁለተኛ የተለያየ የፓራሜትር ዴታ ታይፕ ሊኖራቸው ይገባል እነዚህን ሶስት በሳጥን ውስጥ የምናያቸውን አረፍተ ነገሮች ሶስት የተለያዩ የC++ ፕሮግራሞች ላይ የሚገኙ ፈንክሽን ዲክላሬሽኖች ናቸው ብለን ብናስብ ከፈንክሽን ኦቨርሎዲንግ ፅንሰ ሐሳብ አንጻር ትክክል በሆነ አለመሆናቸውን እናያለን ፕሮግራም አንድ ሁለት ፈን የተሰኙ ፈንክሽኖች አሉት አንዱ ፈንክሽን አንድ ኢንት ታይፕ ፓራሜትር አለው እንዲሁም ሁለተኛው ፈንክሽን ሁለት ኢንት ታይፕ ፓራሜትሮች አሉት ስለዚህ ፈንክሽኖቹ የተለያየ ፓራሜትር ቁጥር ስላላቸው ኦቨርሎድ መደረግ ይችላሉ ፕሮግራም ሁለት ሁለት ፈን የተሰኙ ፈንክሽኖች አሉት አንዱ ፈንክሽን አንድ ኢንት ታይፕ ፓራሜትር አለው እንዲሁም ሁለተኛው ፈንክሽን ። አንድ ደብል ታይፕ ፓራሜትር አለው ምንም እንኳን ሁለቱም ፈንክሽኖች እኩል ቁጥር ፓራሜትር ቢኖራቸውም ፈንክሽኖቹ የተለያየ ፓራሜትር ዴታ ታይፕ ስላላቸው ኦቨርሎድ መደረግ ይችላሉ ፕሮግራም 3 የሁለቱ ፈንክሽኖች ፓራሜትር ቁጥርና አይነት አንድ አይነት ነው የሚለየው ሪተርን ታይፑ ብቻ ነው በሲ ፕላስ ፕሮግራሚንግ ሪተርን ታይፕን ብቻ ተጠቅመን ፈንክሽኖችን ኦቨርሎድ ማድረግ ስለማንችል ፕሮግራማችን ሰህተት ይሆናል። በመቀጠል የተለያዩ ፕሮግራም ምሳሌዎችን እናያለን። እሺ ይሄን ፕሮግራም እንመልከት እዚህ ጋር እንደምናየው ሶስት ፈን የተባሉ ፈንክሽኖች አሉ። ወይንም ደግሞ ፋን የተባለው ፋንክሽን ኦቨርሎድ ተደርጓል ማለት ነው የመጀመሪያው ፋን የተባለው ፋንክሽን ምንም ፓራሜትር የለውም ሁለተኛው አንድ ፓራሜትር አለው ሶስተኛው ሁለት ፓራሜትሮች አሉት ማለት ነው ስለዚህ ነምበር ኦፍ ፓራሜትርስ የተለያየ ነው ዜሮ አንድ እና አለን ማለት ነው በዚህ መልኩ ፋንክሽኖችን ኦቨርሎድ ማድረግ እንችላለን እሺ ስለዚህ እዚህ ጋር ፋንክሽን ዴፊኒሽኖች አሉን የመጀመሪያው ዴፊኒሽን ምንም ፓራሜትር የለውም ሲ ፋንክሽን ዊዝ 0 ፓራሜትር የሚለውን ፕሪንት ያደርጋል። ሁለተኛው ፋንክሽን ዴፍኒሽን አንድ ፓራሜትር አለው ስለዚህ ፋንክሽን ሲአውት ፈንክሽን ዊስ ዋን ፓራሜትር የሚለውን ፕሪንት ያደረግልናል ሶስተኛው ፋንክሽን ደፊኒሽን እንደምናየው ሁለት ፓራሜትሮችን ይቀበላል ማለት ነው ስለዚህ ፕሪንት የሚያደረገው ምንድነው ፋንክሽን ዊስቱ ፓራሜትርስ የሚለውን ፕሪንት ያደረግልናል ማለት ነው ሜን ፋንክሽን ላይ ሶስት ፋንክሽን ኮሎች አሉን የመጀመሪያው በዜሮ አርጊመንት ኮል የሚደረግ ነው ሁለተኛው በአንድ አርጊመንት ኮል የሚደረግ ነው ሶስተኛው በሁለት አርጊመንት ኮል የሚደረግ ነው ማለት ነው ስለዚህ ምንም ፓራሜትር የሌለውን ኮል ስናደረግ እዚህ ጋር ዴፊኒሽን ምንም ፓራሜትር የሌለውን ሰሌክት ያደረግልናል ማለት ነው ስለዚህ ፈንክሽን ዊዝ ዜሮ ፓራሜትር የሚለው ፕሪንት ይሆናል ሁለተኛው ኮል ሲደረግ አንድ ፓራሜትር ስላለው ይሄ ፋንክሽን ይሰራል ፋንክሽን ዊዝ ዋን ፓራሜትር የሚለው ኮል ኤክስኪዩት ይሆናል ሶስተኛውን ኤክስኪዩት ስናደረግ ፈን 56 ሁለት ፓራሜትሮች ያሉት ፈን ዊዝ ቱ ፓራሜትርስ የሚለው ሁለት ፓራሜትር ያለው ፈንክሽን ይሰራልናል ማለት ነው እስቲ ፕሮግራሙን አድርገን እንየው ስለዚህ አውትፑቱ እንደምናየው ነው ማለት ነው ፈን ይሄ ይሰራል ፋንክሽን ዊዝ 0 ፓራሜትር ፕሪንት ሆኗል ፋን ዊዝ 1 ፓራሜትር ፋንክሽን ይሆናል ሁለተኛው ላይ ሶስተኛው ኮል ፈን 56 ፋንክሽን ዊዝ ፓራሜትርስ የሚለው ይሆናል ማለት ነው በመቀጠል ይሄን ፕሮግራም እንመልከት አሁንም ሶስት ፈን የተባሉ ፋንክሽኖች አሉን ኦቨርሎድ የተደረጉ ፈንክሽኖች ናቸው ሁሉም አንዳንድ ፓራሜትር አላቸው ነገር ግን እያንዳንዱ ፓራሜትር ታይፓቸው ይለያያል ማለት ነው የመጀመሪያው ፈንክሽን ካር ታይፕ ፓራሜትር አለው ሁለተኛው ፈንክሽን ደብል ታይፕ ፓራሜትር አለው ሶስተኛው ፈንክሽን ኢንት ታይፕ ፓራሜትር አለው ማለት ነው እዚህ ጋር እንደምናየው ሶስት ዴፊኒሽኖች አሉኝ የመጀመሪያው ዴፊኒሽን ካር ታይፕ አለው ሁለተኛው ዴፊኒሽን ኢንት ታይፕ ፓራሜትር አለው ሶስተኛው ደብል አለው ማለት ነው ስለዚህ የመጀመሪያው ካር ታይፕ ፓራሜትር ኤክስኪውት ሲሆን ፋንክሽን ዊዝ ካር ፓራሜትር የሚለው ፕሪንት ይሆናል ኢንት ታይፕ ፓራሜትር ያለው ኤክስኪዩት ሲሆን ፈንክሽን ዊዝ ኢንት ፓራሜትር የሚለው ፕሪንት ይሆናል ደብል ታይፕ ፓራሜትር ያለው ፈንክሽን ክስኪት ሲሆን ፋንክሽን ዊዝ ደብል ፓራሜትር የሚለው ይሰራል ማለት ነው እሽ ሜን ፋንክሽን ላይ ስንመጣ ሶስት ቫሪያብሎችን ዲክላር አርገናል ኤ የተባለው ቫሪያብል ካር ታይፕ ነው ያለው ዲ ቫሊዩን ይዟል ቢ የተባለው ቫሪያብል ደብል ታይፕ ነው 3476 ቫሊው አለው ሲ የተባለው ቫሪያብል ታይፑ ኢንት ነው አራትን ዋጋ ይዟል ማለት ነው ስለዚህ ሶስት ፈንክሽን ኮሎች አሉ ሲ ስለዚህ አሁን የሲ ቫሊዩ ኢንት ስለሆነ አውቶማቲካሊ ኮምፓይለሩ ኢንት ታይፕ ፓራሜትር ያለውን ፈንክሽን ሰሌክት ያደረጋል ማለት ነው ስለዚህ አውትፑታችን ፈንክሽን ዊዝ ኢንት ፓራሜትር የሚለው ይሆናል ሁለተኛው ፈንክሽን ኮል ፈን ቢ ነው የቢ ታይፕ ደብል ስለሆነ ኮምፓይለሩ አውቶማቲካሊ ደብል ታይፕ ያለውን ፓራሜትር ሰሌክት አድርገው ኤክስኪዩት ያደርጋል ማለት ነው ሶስተኛው ፈንክሽን ኮል ኤን ነው የወሰደው ኤ ታይፑ ካር ስለሆነ ኮምፓይለሩ አውቶማቲካሊ ካር ታይፕ ያለውን ፓራሜትር ሰሌክት አድርገው ኤክስኪዩት ያደርጋል ማለት ነው ስለዚህ የፕሮግራማችን አውትፑት እንደሚከተለው ነው የሚሆነው ስለዚህ ፈንሲ የሲ ቫሊዩ። የሲ ታይፕ ኢንት ስለሆነ ፋን ዊዝ ኢንት ፓራሜትር የሚለው ኤክስኪዩት ይሆናል ማለት ነው ፋን ቢ የቢ ታይፕ ደብል ነው ፋንክሽን ዊዝ ደብል ፓራሜትር የሚለው ይሰራል ፋን ኤ የኤ ታይፕ ካር ነው ስለዚህ ፋንክሽን ዊዝ ካር ፓራሜትር የሚለው ይሰራል ማለት ነው እሺ በስተ ይሄን ፕሮግራም እንመልከት እዚጋ አድ የተባሉ አራት ፈንክሽኖች አሉን ስለዚህ አራቱ አድ የተባሉት ፈንክሽኖች ኦቨርሎድ ተደርገዋል ማለት ነው የመጀመሪያው አድ የተባለው ፈንክሽን ሁለት ኢንት ታይፕ ፓራሜትሮችን ይቀበላል ሁለተኛው አድ የተባለው ፈንክሽን ደብል ሁለት ደብል ፓራሜትሮችን ይቀበላል ሶስተኛው የመጀመሪያው ኢንት ሁለተኛው ደብል ሪስፔክቲቭሊ መሆን አለበት ኦርደሩን በጠበቀ መልኩ አራተኛው አድ የሚባለው ፈንክሽን የመጀመሪያው ደብል ፓራሜትር ሁለተኛው ኢንት ታይፕ ፓራሜትር ይቀበልልናል ማለት ነው እሺ እዚህ ጋር እንደምናየው ፈንክሽኖቹን ዲፋይን አርገናል ስለዚህ እዚህ ጋር ሜን ፈንክሽን ላይ የተለያዩ ኮሎች አሉ ስለዚህ ኮል የምናረገው ወይም ደግሞ ኮሊንግ ፈንክሽኑ ላይ ያሉትን ፓራሜትሮች በማየት አውቶማቲካሊ ኮምፓይለሩ ፈንክሽን ዴፊኒሽኑን ሰሌክት ያደረጋል ማለት ነው አፕሮፕሪት የሆነውን ፈንክሽን ዴፊኒሽን ሰሌክት ያደረጋል እሺ እዚህ ጋር እንደምናየው ሁለት ኢንት ታይፕ ፓራሜትሮችን ዲክላር አርገናል ቪ ሶስት ዋጋ አለው ቪቱ አምስት ሁለት ደብል ፓራሜትሮች ሁለት ደብል ታይፕ ቫሪያብሎች አሉን ቪስሪ 3 እና v4 3 2.76 ነው 4 ዋን ነው የመጀመሪያው ኮል ቪስሪ 3 ነው ስለዚህ v ሁለት ስለሆነ v ደብል ስለሆነ ቪዋን ደግሞ ኢንት ስለሆነ መጀመሪያ ደብል ቀጥሎ ኢንት ያለውን ፋንክሽን ደፊኒሽን ሰሌክት ያደርጋል ማለት ነው በዚህ መሰረት የሚሰራው ደብል ፕላስ ኢንት ኤ ፕላስ የሚለው ይሰራል ማለት ነው በመቀጠል አድ ቪቱ ቪፎር የሚለው ፋንክሽን ኮል ቪቱ ታይፑ ኢንት ነው ቪፎር ታይፑ ደብል ነው ስለዚህ የመጀመሪያው ኢንት ሁለተኛው ደብል የሆነውን ሰሌክት ያደረጋል ማለት ነው የመጀመሪያው ኢንት ሁለተኛው ደብል ይሄ ነው ስለዚህ ኢንት ፕላስ ደብል ኤ ፕላስ ቢን ኤክስኪዩት ያደረግልናል ማለት ነው ሶስተኛው ቪ1 ቪ4 አድ ቪ2 ቪ ስለዚህ ኢንት ቪዋንም ኢንት ነው ስለዚህ ሁለት ኢንት ታይፕ ፓራሜትር ያለውን ሰሌክት ያደረጋል ማለት ነው ስለዚህ ይሄ ፈንክሽን ይሰራል ኢንት ፕላስ ኢንት ኤ ቢ የሚለው ይሰራል ማለት ነው አራተኛው ቪስሪ እና ቪፎርን ነው እንደ ፓራሜትር የተጠቀመው ቪስሪ እና ሁለቱም ደብል ናቸው ስለዚህ ሁለት ደብል ፓራሜትር ያለውን ፈንክሽን ደፊኒሽን ሰሌክት ያደረጋል ስለዚህ ደብል ፕላስ ደብል ኤ ፕላስ ቢን ኤክስኪዩት ያደረጋል ማለት ነው እስቲረን አርገን ፕሮግራሙን ስለዚህ አውትፑታችን ይህን ይመስላል ማለት ነው ምን ጊዜም